Hey guys, ዛሬ የማሳያችሁ ስለ print statement ነው። እንዴት ነው ፓይተን ላይ ሆኖ ነገር print የሚሆነው ማለት ነው። ከዛው እዚህ ጋር የምታዩት ኮድ አለ። አሁን እዚህ ጋር print out parenthesis icode ethiopia የሚል አለ። እዚህ ጋር ደግሞ #string times 6 የሚል አለ። እሱን አስረዳችኋለሁ ምን እንደሆነ። እና አሁን እቺኛን print እናርጋትና ምን እንደሚያመጣልን let's see። እዚህ ጋር print icode ethiopia ያለው እዚህ ጋር icode ethiopia ብሎ መጥቷል። እዚህ ጋር ደግሞ የምናየው የf ቅርጽ አለ። እና ደግሞ አሁን እንዴት ነው ፓይተን ይሄን የተረዳው የሚለውን ስናይ ፓይተን አንደርስታንድ የሚያደርገው ኢንተርፕሬተር ይባላል። ኢንተርፕሬተር ማለት እኛ የጻፍነውን ኮድ ይሄኛው የጻፍነውን ኮድ ማሽን ወደሚረዳው ኮድ የሚቀይርልን ኢንተርፕሬተር ይባላል። ሶ አሁን ኢንተርፕሬተሩ የሚያነበው ላይን ባይ ላይን ፍሮም ዘ ታፕ ነው። እያንዳንዱ መስመር ከላይ ጀምሮ እያነበበ ነው ወርታች የሚወርደው ማለት ነው። ሶ መጀመሪያ ላይ በፈርስት ራውንድ ላይ አይኮድ ኢትዮጵያ የሚለውን ፕሪንት አውት አድርገልን ያለውን አንብቦ ወረደ ፕሪንት አውት አድርገልን ከዛ በኋላ እሺ ሃሽታግ ምልክቷን times 6 ይሄ ኤክስፕሬሽን ይባላል። ኤክስፕሬሽን ማለት a piece of code ማለት ነው። የኮድ ሆኖ ቫልዩን ፕሮዲዩስ የሚያደርግልን ኤክስፕሬሽን ይባላል። ሶ እዚህ ጋር ምንድነው የሚያደርገው እሺ ሃሽታግ1 እቺ የማትስ ማባዛት የምንላትን እዚህ ላይ ሃሽታግ ማባዛት ናት times 6 እቺ ነው ሃሽታግ 6 ያባዝተ ፕሪንት አድርግልኝ ነው የምንለው። መጀመሪያ እዚህ ጋር ኢቫል ኤክስፕሬሽን የምንላቸው ላይ አሁን a piece of code ፕሮዲዩስ ቫልዩ ያልኳችሁ ኢቫሉዌት ያደርጋል። ይሄ አይኮድ ኢትዮጵያን ፕሪንት ካደረገ በኋላ #1 times 6 የሚመጣውን 6 ሃሽታጎችን ኢቫሉዌት ያደርጋልና ከዛ ፕሪንት አውት ያደርጋል ማለት ነው። ከዛ እንደዛ እያለ ቀጣይ ደግሞ ሃሽታግን በሁለት እንደዛው ኢቫሉዌት ያደርጋ ማለት ነው። እዚህ ጋር የምናያቸውን አምስቱም ስቴፕ ላይ ኢቫሉዌት አድርጎ የሚመጣውን ቫልዩ ፕሪንት አውት ያደርግልናል ማለት ነው። ሶ ፕሪንት የሚሰራው እንደዛ ነው ማለት ነው። በስትሪንጎች ይባላል። ስትሪንግ ማለት አሁን አይኮድ ኢትዮጵያ የሚለው ስትሪንግ ነው ያሳለፍንለት ፕሪንቱ ማለት ይሄን ስትሪንግ ፕሪንት አድርገልን ያለው። ስትሪንግ ማለት ሲሪስ ኦፍ ካራክተር ነው። ካራክተሮች እያንዳንዶች አይ የምትለው ሲ የምትለው ኦ ካራክተር ይባላሉ። ከዛ እነሱ አንድ ላይ ሲሆኑ ስትሪንግ ይሆናሉ which is some sense የሚሰጥ ቫልዩ ያለበት ማለት ነው። እና ፕሪንት የሚሰራው ኢንተርፕሬተሩ የጻፍንለትን ኮድ ማሽን ወደሚረዳው ይቀይራል። ከዛ ላይን ባይ ላይን from the top ጀምሮ ፕሪንት አውት ያደርጋል ማለት ነው። እሱን መያዝ አለባችሁ። ፕላስ ደግሞ ይሄን እነዚህ ቫልዩዎች በማቴማቲካል ተቀመጡ ኤክስፕሬሽን ይባላሉ። ኤክስፕሬሽን ኮድ ነው ትንሽ ኮድ ነው ቫልዩ ፕሮዲዩስ የሚያደርግ ኤክስፕሬሽን ይባላል ማለት ነው። መጀመሪያ ላይ ምን ያደርጋል ኢቫሉዌት ያደርጋል። ኢቫሉዌት የሚያደርገው የተሰጠኝ ኮድ ምንድነው ይላል ሃሽታጉን በ6 አባዛ ነው ኦኬ እና እሱን አባዝቶ 6 ሃሽታጎችን ፕሪንት አውት ያደርጋል። በቀጣዩ ደግሞ 2 ያስንለው 2 6 እንለው 2 6 ማለት ነው። እንደዛ እያለ ነው የሚቀጥለው። ፕሪንት ስቴትመንት እንደዚህ ነው የሚሰራው ማለት ነው። የተለያየ ነገር ያደርጋችሁ መስራት ትችላላችሁ። አሁን እዚህ ጋር ኤፍ ነው የሰራሁት እናንተ ቀይራችሁ ጀስት ለፕራክቲስ እንዲሆናችሁ ኤች ማለት ትችላላችሁ ኦር በስማችሁ መጀመሪያ ለፕራክቲስ እንዲሆን ማለት ትችላላችሁ ማለት ነው። ፕሪንት ስቴትመንት ይሄን ይመስላል። በቀጣዩ ቪዲዮ እስከምንገናኝ ሰላም ነው።